ለመሄድ ያሳሰበኝ ነገር ጥሩ ህይወትና ኑሮን ለማሻሻል ነበር። እና ጥሩ ህይወት ለማሻሻል ስንወጣ አልተምሳካልኝም ነበር። እና የጉዞ ሁኔታ ሲንቀጥል ጉዞ በጣም አሰቃቂና አስቸጋሪ ነበር። ከሙየሌ 34 ሰውት በትንሽ የሎር ውስጥ ገብተን እየሄደን እያለ እና ሎሩ በጣም ሙቀት አለው፣ ቦታ ጥበት አለው። አንዱ በአንዱ ላይ ነው የምንቀመጠው፣ ቦታ አልነበረም። እንደዛ የሆነን በሶስት ቀን መካከል አንድ ዳቦ ብቻ ነበር የበላነው፣ ውሃ አልጠጣንም ነበር። እና በጣም ተቸግረን ነበር። የደከመን ሰዎች ወደ ናይሮቢ ገባን። ከናይሮቢም በኋላ ወደ ሞምባሳ ተሳፍረን መገናኛትና አይኦም እንድረዳ ያደረገበት ምክንያት የታንዛኒያ ኢሚግሬሽን ነበር። የታንዛኒያ ኢሚግሬሽን ያለ ቪዛና ያለ ፓስፖርት አገራቸውን በእግራችን ስንረግጥ ይዞ ወደ እስር ቤት አስገብቶ ለኢትዮጵያ አይኦም ደወለ። ለመሄድ የሚታስቡት ለሰዎች ነው ይሄን ነገር የሚያስተላልፈው። እኔ እንደናንተም መሄድ በራሴ መሄድ ችያለሁ። ነገር ግን ይህን ችግር በፊት አላወቅኩም ነበር። ዛሬ እኔ ግን ያንን ችግር አይቼ በጣም አምኛለሁ። በጣም መጥፎና አሰቃቂ አስቸጋሪ ሁኔታ ነው ያላችሁ። እባካችሁ ህዝቦች፣ በአገራችን ላይ ሰርተን ትንሽዬ ያንን ተስፋ እናንተ በቃ ተስፋችሁ ትልቁን ነበር። ያንን ትልቁ እንዳታስቡ፣ ከትንሽ ማደግ እንዳለብን ነው። በአገራችን ላይ ከትንሹ እኛ ትልቁን ማሰብ ሳይሆን ከትንሹ እያደገን ትልቅ መሆን እንደሚቻል ነው የሚነግረው።